ሰላም ሰላም። እንግዲህ ዛሬ ምንድነው ሳብስክራይብ ለማግኘት እንግዲህ ብዙ ጊዜ ሾርት ሊስት የምትባል ቪዲዮ አለች እሷን የምንለቅበትና ብዙ ሳብስክራይብ እንድናገኝ ከሚያደርጉን አንዱ እሱ ነው። ስለዚህ ሾርት ሊስት እንዴት እናዘጋጃለን የሚለውን እሱን እናያለን ማለት ነው። ሳብስክራይብ ያላደረጋችሁና ለመጀመሪያ ጊዜ ወደ ዩቲዩብ የመጣችሁ ሰዎች ካላችሁ ቪዲዮውን ዩቲዩብ ቻናሌን ሳብስክራይብ በማድረግ ቤተሰብ እንድትሆኑ እኔ የምለቃቸው ቪዲዮዎች ሁሌም ለእናንተ እንዲደርሷችሁ በኖቲፊኬሽን መልክ እንዲደርሳችሁ ካጠገቡ ያለችዋን የኖቲፊኬሽን ምልክት አለች እሷን አንድ የተነካላችሁ ማለት ነው። ስለዚህ ሾርት ሊስት እንዴት ነው የምናዘጋጀው የሚለውን እሱ እናያለን ማለት ነው። እንግዲህ ሾርት ቪዲዮ ለማዘጋጀት በመጀመሪያ ከአንድ ደቂቃ በፊት ከአንድ ደቂቃ ያልበለጠ መሆን አለበት፣ ከአንድ ደቂቃ በታች መሆን አለበት ማለት ነው። የምንለቀው የሾርት ቪዲዮ ስናዘጋጅ ከአንድ ደቂቃ መብለጥ የለበትም። ይሄን ካረጋችሁ በኋላ እንግዲህ ቀጥታ ወዴት ነው የምንሄደው? ሁሌም ቪዲዮ እንደምንለቀው ፖስት እንደምናደርገው እንሄዳለን ማለት ነው። ስለዚህ ሁሌም ቪዲዮ ፖስት እንደምናደርግበት እንሄድና ከአንድ ደቂቃ ያልበለጠውን ቪዲዮ እናመጣና ፖስት እናደርገዋለን ማለት ነው። ስለዚህ አምጥቶልኛል። እሺ ቀጥታ ልሂድና እሺ እኔ ያስቀመጥኩት ለምሳሌ ዴስክቶፕ ላይ ነው። ይሄ ነው ለምሳሌ ይሄንን አስገባለሁ ማለት ነው። ይሄን አስገባለሁ ካሁን በኋላ ነው እንዴት እንደምንጽፍ ማሳያችሁ ማለት ነው። እሱን እናያለን። እሺ ስለዚህ ከዚህ ጋር ምን ብለን እንጽፋለን? እዚህ ላይ ነው ዋናው ነገር፣ እዚህ ጋር ነው ማለት ነው። እዚህ ላይ ጥንቃቄ ማድረግ አለብን ማለት ነው። እንግዲህ እዚህ ላይ የፈለጋችሁትን ታይትል ማስቀመጥ ትችላላችሁ። ዋናው ነገር ግን እዚህ ላይ እንደ እኔ ምጽፈው እንጽፋላችሁ። እዚህ ላይ ይችን ሃሽታግ ታረጉና ካፒታል ሾርትስ ብላችሁ ትጽፋላችሁ ማለት ነው። ሾርትስ ስለዚህ እንደዚህ ብላችሁ መጻፍ ግዴታ አለበት ማለት ነው። ስለዚህ እንደዚህ ሁሉ ካልተጻፈ ሾርት ቪዲዮ መሆኑ ይቀራል ማለት ነው። ይሄንን ከፊትም ከኋላም ማድረግ ትችላላችሁ ማለት ነው። የኛውን ማለት ነው ከፊትም ማድረግ ትችላላችሁ፣ ከኋላም ማድረግ ትችላላችሁ። ዋናው ነገር ግን ይቺ ከዚህ ከቪዲዮ ጋር አብሮ መቀመጥ አለበት ማለት ነው። ስለዚህ ከዚህ ላይ ታይትላችሁን የፈለጋችሁን ማድረግ ትችላላችሁ ማለት ነው። ቅድም እንዳልኳችሁ ከፊትም ማድረግ ትችላላችሁ፣ ከኋላም ማድረግ ትችላላችሁ። ስለዚህ እንደዚህ ማድረግ ትችላላችሁ ማለት ነው። ይህንን ማጥፋትም ትችላላችሁ፣ ማስቀመጥም ትችላላችሁ። ስለዚህ እንደዚህ ማድረግ ይቻላል ማለት ነው። ዋናው ነገር ይቺ መቀመጥ አለባት የሚለውን ነው ማወቅ ያለባችሁ ማለት ነው። እንደዚህ አድርጋችሁ ካስቀመጣችሁ በኋላ ነው የሾርት ቪዲዮ መሆኑ የሚታወቀው ማለት ነው። ስለዚህ በመጀመሪያ ከአንድ ደቂቃ መብለጥ የለበትም። ከዛ ሲቀጥል እንደዚህ አክታት ሾርትስ የምትለዋ መቀመጥ አለበት ማለት ነው። እንደዚህ ካደረጋችሁ ነው ሾርት ቪዲዮ የምታዘጋጁት ማለት ነው። ሌላው ምንድነው፣ አንዳንዴ ዩቱበሮች የሚሸወዱት አንዳንዴ ይችን ሾርት ብለው የሚያስቀምጡ ሰዎች አሉ። ስለዚህ ሾርትስ መሆን አለበት፣ በቃ ግዴታ ሾርትስ መሆን አለበት ማለት ነው። አንዳንዴ ይህንን ሊረሳው ስለሚችል ምን ማድረግ አለብን? እዚች ላይ ማስቀመጥ አለብን፣ ዲስክሪፕሽን ላይ ማለት ነው። ችና ላይ የጻፍናትን እዚህ ላይ ማስቀመጥ አለብን ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። ሳብስክራይብ ያላደረጋችሁ በዚያው አጋጣሚ ሳብስክራይብ እንድታደርጉ ጠይቃችኋለሁ። የዛሬው ቪዲዮ እንግዲህ እዚህ ላይ ይበቃል ማለት ነው። እንግዲህ ሌሎችን ቪዲዮዎች እየገባችሁ ይዋቸው። ሳብስክራይብ ያላደረጋችሁ ሳብስክራይብ አድርጉ። በቀጣይ 4000 ሳብስክራይብ 4000 ቪው እንዴት እንሞላለን የሚለውን ሌላ ቪዲዮ ክሮም ላይ ነው የምንሰራው። እሱ ላይ ክሮም ላይ እንዴት 4000
ቪው የምናገኝበትን ሜተድስ አሳያችኋለሁ ማለት ነው። በቀጣይ አሁን ቪዲዮ ሰራላችኋለሁ። እስከዚያው ድረስ ግን እስካሁን እስከ ተከታተላችሁ አመሰግናለሁ ማለት ነው። ሌሎችንም አዳዲስ ነገር ሲኖር ለእናንተ እንዲደርሷችሁ ሰብስክራይብ እና የደወል ምልክቷን መንካት እንዳትረሱ። ስለዚህ ይህን ይመስላል። ዩቲዩብ ቻናሉን ገብታችሁ ያለውን ነገር እዩትና ኮሜንትም ጻፉልኝ። አመሰግናለሁ። ቸው